ye gura gil jo gura gil chikiran berka ke naya selfikir sana bayasika dam የምር ያሬድ ነጉ በጣም ከማደንቃቸው አርቲስቶች አንደኛ ሚመሮች ምናምን ነገር ክላስ ቀበጣቸው አርባ አፍሮ ቢት ማለት ነው ከኢትዮጵያ ውስጥ እስቲ ማን ሊጠራ ይችላል እስኪ እንትና በሉ የኢትዮጵያ ዘፈን እኮ ናይጄሪያ ሄደ ሳውዝ አፍሪካ ሄደ አሜሪካ ገብተ ካናዳ ሄደ እኮ ምጨፍረው በያሬድ ነጉ ሙዚቃ ነው የሚሰራበት ሜ ያሬድ ነጉ በጣም በቃ ጎበዝ መሆኑ እንዳይገለጽ የሸፈነ ይመስለኛል ዴዲኬሽኑ ራሱ የሚገርም እኮ ነው ከበፊት ጀምሮ ይሄ ሁሉ ውርጅብኝ የተወረደበት እዚህ ድረስ መድረሱ ይሄ ብቻ ኢንተርናሽናሊ ከትልልቅ ከሚባሉ ሴሌብሪቲዎች ጋር መስራት በጣም ትልቅ ነው ነገር ነው በእውነት አሁን እነ ሪቫኒ ምናምን ዩቲዩብ ቻናላቸው ውስጥ ገብታችሁ ብታዩ 15 ሚሊዮን ያለው ሰብስክራይብ ራሱ ለምንድነው ይሄ ከባባያቸው ያለው ሰው በሙሉ ሰፖርት ስለሚያደርጋቸው ነው የኛ ግን እስኪ ተመልከቷቸው አይደለም ኢትዮጵያ ውስጥ ትልቅ ዘፋኝ የምትሉት ቴዲ አፍሮን ተመልከቱ ቴዲ አፍሮ ስንት ሰብስክራይበር ያለው በዚህ መመልከት ይችላልላችሁ እናንተ ማውራት እንጂ ሰውን ሰፖርት ማድረግ እንደማትችሉ የሚያሳብቅ ነው